በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? አሜን። የኃያሉ አምላካችን ስሙ የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካቲት 10 ቀን ከሚታሰቡ ቅዱሳን መካከል አንዱ ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ ነው። ይህ ቅዱስ በዚህ ቀን ያረፈበት ዕለት ነው። እኛም የዚህን ቅዱስ የእረፍት መታሰቢያ አስመልክተን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት የሚከተለውን ጽሑፍ ይዘን ቀርበናል። ተከታተሉን። ቅዱስ ያዕቆብ ሐዋርያ። በቅድስት ቤተ ክርስቲያን አስተምሮ ከእመቤታችን በቀር ከቅዱሳን ሐዋርያት የሚበልጥ አልተነሳም። ሐዋርያ ማለት ፍንው፣ ልዑክ፣ የተላከ፣ የጽድቅ መንገደኛ እንደማለት ነው። በምስጢሩ ግን ባለሟል ብለው ሊቃውንት ተርጉመውታል። የፍጥረታት ሁሉ ጌታ፣ የክብር ባለቤት መድኃኔ ዓለም ከድንግል ማርያም ተወልዶ አድጎ ተጠምቆ ጾሞ ከገዳመ ቆሮንጦስ ሲመለስ ቀዳሚ ሥራው ያደረገው ደቀ መዛሙርቱን መጥራት ነበር። ከተከተሉት የአምስት ገበያ ሕዝብ መካከል 12ቱን ሐዋርያት መረጠ። እነዚህም አንደኛ ጴጥሮስ የተባለ ስምዖን፣ ሁለተኛ እንድርያስ ወይንም የጴጥሮስ ወንድም፣ ሦስተኛ ያዕቆብ ወልደ ዘብዴዎስ፣ አራተኛ ዮሐንስ ወልደ ዘብዴዎስ ማለትም የያዕቆብ ወንድም፣ አምስተኛ ፊልጶስ፣ ስድስተኛ በርቶሎሜዎስ፣ ሰባተኛ ቶማስ፣ ስምንተኛ ማቴዎስ፣ ዘጠነኛ ያዕቆብ ወልደ እልፍዮስ ማለትም በየካቲት 10 ቀን ረፍቱን የምናስበው ማለት ነው። 10ኛ ታዲዮስ፣ 11ኛ ናትናኤል ወይንም ቀናተኛው ስምዖን እና 12ኛ ማቲያስ በይሁዳ የተተካ ናቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1። እነዚህን 12 አርድእቱን ከጠራ በኋላ ለሶስት ዓመት ከሶስት ወር ከዋለበት ሲማሩ ይውሉ ነበር። ሌሊት ደግሞ ምስጢር ሲያስተረጉሙ ያድሩ ነበር። ጌታ እንደሚገባ ካስተማራቸው በኋላ ከፍ ያለ ኃላፊነትን ሾማቸው። ለዓለም እረኞች የእርሱም ባለሟሎች ሆኑ። እጅግ ብዙ መከራ እንደሚገጥማቸውም ነገራቸው። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 እንዲሁም የዮሐንስ ወንጌል ምዕራፍ 16 ቁጥር 33። በዚያውም ልክ ክብራቸውን ነገራቸው። የማቴዎስ ወንጌል ምዕራፍ 14 ቁጥር 28። ሥልጣናቸው ደግሞ እስከዚህ ድረስ ሆነ። በምድር ያሰራችሁት የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18። ይቅር ያላችኋቸው ኃጢአታቸው ይቀርላቸዋል፣ ያላላችኋቸው ግን አይቀርላቸውም። የዮሐንስ ወንጌል ምዕራፍ 20 ቁጥር 23። የመንግሥተ ሰማያትን መክፈቻ የማቴዎስ ወንጌል ምዕራፍ 16 ቁጥር 19፣ እረኝነትን የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ከዚህም በተጨማሪ ጌታ በንጹሕ አንደበቱ ሐዋርያቱን እጅግ ሲያከብራቸው ጨው፣ የዓለም ብርሃናት ማቴዎስ ምዕራፍ 5 ቁጥር 13 ላይ እንደምናገኘው ብሎ ሰይሟቸዋል። ወንድሞቹም ተባሉ የዮሐንስ ወንጌል ምዕራፍ 7 ቁጥር 5። ከዚህ በሚበልጥ በሌላ ክብርም አከበራቸው። ከዚህ ሁሉ ነገር በኋላ በጌታ ሕማማት ጊዜ ገና ነበሩና አንዳንዶቹ ፈርተው ተበተኑ። ተመልሰው ግን በጽርሃ ጽዮን ሲጸልዩ ሰንብተው የጌታ ትንሣኤን ተመለከቱ። እጆቹን እግሮቹን ዳሰው ሐሴትን አደረጉ። ለአርባ ቀናት መጽሐፈ ኪዳንን፣ ትምህርተ ሕቡሃት፣ ሌላም በፍጡር አንደበት የማይነገር ብዙ ምስጢራትን ተምረው ጌታ ሊቀ ጵጵስናን ሹሟቸው አረገ። ለአስር ቀናት በእመብርሃን ስር ተጠልለው ሲጸልዩና በአንድ ልብ ሲተጉ ሰንብተው መንፈስ ቅዱስ ወረደላቸው። በአንዴም ከፍርሃት ወደ ድፍረት ተመልሰው ፍጹማን ብርሃናውያን ሆኑ። 71 ልሳናትን ነስተው በአንዲት ስብከት ብቻ 3000 ነፍሳትን ማረኩ። ቅዱሳን ሐዋርያት በኅብረት ለአንድ ዓመት ያህል በኢየሩሳሌም ዙሪያዋ እየተመላለሱ አስተምረው ብዙ እስራኤላውያንን ወደ ክርስትና ማርከዋል። ከዚህ በኋላ ግን እንደ ትውፊቱ ዓለምን በዕጣ ለ12 ተካፈሏት።
ይህ ሲሆን መንፈስ ቅዱስ አብሯቸው ነበርና ለእያንዳንዳቸው እንደሚገባቸው አህጉረ ስብከቶች ደረሳቸው። እነርሱም ደቀ መዛሙርቶቻቸውን አስከትለው ለታላቁ መንፈሳዊ ዘመቻ ወረዱ። በሄዱበት ቦታም ከተኩላ ከአንበሳና ከነብርም ጋር ታገሉ። በጸጋቸውን ክፉ ሰዎችን ወደ በግነት መልሰው ለክርስቶስ አስረከቡ። በየሀገሩ እየሰበኩ ድውያንን ፈወሱ፣ ለምጻሞችን አነጹ፣ እውራንን አበሩ፣ አንካሶችን አረቱ፣ ጎባጦችን አቀኑ፣ ሙታንንም አስነሱ፣ እልፍ አእላፍ ሕዝብንም ወደ መንጋው ቀላቀሉ። ስለዚህ ፈንታም ብዙዎቹ በእሳት ተቃጠሉ፣ ቆዳቸው ተገፈፈ፣ በምጣድ ተጠበሱ፣ ደማቸው በምድር ላይ ፈሰሰ። ከአንድ ቅዱስ ወንጌላዊ በቀር ሁሉም ይህችን ዓለም በሰማዕትነት ተሰናበቱ። ጨው ሆነው አጣፍጠዋልና ብርሃንም ሆነው አብርተዋልና እናከብራቸዋለን። አባቶቻችን፣ መምህሮቻችን፣ ጌቶቻችንና ሊቃውንቶቻችን እንላቸዋለን። ከእነዚህ አንዱ ቅዱስ ያዕቆብ የእልፌዎስ ልጅ ማለት ነው። ከ12ቱ ሐዋርያት አንዱ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ብዙ አህጉር አስተምሮ በዚህች ቀን በሰማዕትነት ወደ ፈጣሪው ሄደዋል። የተሰዋው በድንጋይ ተወግሮ ሲሆን ገዳዮቹም ደግሞ የዘመኑ አይሁድ ናቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።